ጤና አስጥልኝ ውድ ተመልካቾቼ እንዴት ናችሁ ሰላም ናችሁ ወይ እኔ በጣም ደህና ነኝ እግዚአብሔር ይመስገን በእያለንበት እግዚአብሔር ሰላም ይብዛልን ዛሬ እጄላችሁ የቀረብኩት በእናንተ ጥያቄ መሰረት ብዙዎቻችሁ ጠይቃችሁኛል ቲራሚሱ የዛሬ 3 ሳምንት ሰርቼ ክሬሙ በቤት ነው ያዘጋጀሁት ብያችኋለሁና ክሬሙ ስሪልኝ ባላችሁት በእናንተ ምርጫ በእናንተ ጥያቄ መሰረት ዛሬ ቺዙን ይዤ ቀርቤያለሁ ማስካርፖኔ ነው ቺዙ በቤት ውስጥ የሚዘጋጅ ነው በጣም ቀላል የሆነ ነው እንደዚህ ሁሌ ለበዓል ወር እንደዚህ ሲያምረን ቲራሚሱ የሚሰራው ባገኛችሁ ቺዝ አይደለም የሚሰራው የኢታሊያን ይሄ ማስካርፖኔ የኢታሊያን ቺዝ ነውና በቀላሉ በቤታችን ውጪ ሳንገዛ ባይ ዘ ዌይ ማስካርፖኔ የፒክቸሩን ታዩታላችሁ ከዛ ጋር አስቀምጥላችኋለሁ ትንሽ ወደድ ይላል ሁሉ ቦታ አይገኝም እና በቀላሉ በቤታችን እንደዚህ ማዘጋጀት እንችላለን ብዙ ወጪ ሳናወጣበት ውድ ሳይሆን ውጪ አሁን ማስካርፖኔ ባይ ዘ ዌይ በጣም ውድ ነው ትንሿ ራሷ 5.99 6 ባክስ ነች 6 ዶላር ነው የሚሸጠው እናንተ አንዱን ካፕ ሚልክ ገዝታችሁ በቤታችሁ መጠቀም እንችላለን በቤታችን በቀላሉ ማዘጋጀት እንችላለን እንደዚህ ያማረ ቆንጆ ሆነ እንደዚህ ሲያምረን ውጪ ከመንበላ ቲራሚሱ የዛሬ 3 ሳምንት ሰርቻለሁ ሊንኩን አስቀምጥላችኋለሁ አሰራሩን ከፈለጋችሁ ያላያችሁ ሰዎች እና ደግሞ እንደዚህ ቆንጆ በሆነ አሪፍ በሆነ ቲራሚሷችንን እንደዚህ በሚያምር ሁኔታ መስራት እንችላለን ማለት ነው አሁን ወደ ስራችን እንገባለን ዛሬ ለመጀመሪያ ጊዜ ቻናሌን ለምትመለከቱ ሰብስክራይብ በማድረግ ሁሌ አዲስ ነገር ወደ እናንተ ይዤ ስቀርብ ደግሞ አዲስ ነገሮች ወደ እናንተ እንዲደርስላችሁ የደውሉ አምልክት በመጫን ሰብስክራይብ በማድረግ የረዲኤት ቤተሰብ እንድትሆኑ ጠይቃችኋለሁ ደሞ ቪዲዮውን ስታዩ ኮሜንት ብቻ አርጋችሁ አትለፉ ላይክ ስታረጉ እኔ ሰፖርት አረጉኛላችሁና ልክ ከኮሜንት ስታረጉ ወይ ቪዲዮውን ስታዩ ላይክ አርጋችሁ ከወደዳችሁት ላይክ አርጋችሁ እለፉ ወደ ስራችን እንገባለን እስከመጨረሻው ውጤቱን ለማየት እስከመጨረሻው ተከታተሉኝ ኦኬ ማስካርፖኔ ለመስራት የሚያስፈልገኝ ነገር ክሬም ሚልክ ያስፈልገናል እኔ የምጠቀመው ሄልፍ ክሬሚ ነው እናንተ ደግሞ ከፈለጋችሁ ሄቪው መጠቀም ትችላላችሁ የትም ማርኬት ይገኛል እና ደግሞ ሌላ የሚያስፈልገን ሎሚ ነው ፍሬሽ ሎሚ ያስፈልገናል ሎሚ ከሌላችሁ አቼቶ መጠቀም ትችላላችሁ ኦኬ ድስታችን ሚዲየም ላይ ጋዙን ሚዲየም ላይ እናረጋለን ከዛ በኋላ ሚልካችንን እንጠቀማለን አንድ ሁለት ካፕ ነው እንደሚበቃችሁ ያልሰራላችሁ ቢተርፍ ምንም ስንት ስለማይለኝ እኔ ሁሉንም እንጠቀማለሁ ከዛ በኋላ እንደዚህ አይነት ነገር ካላችሁ በዚህ በጣም ኃይል ላይ እንዳታረጉት ቂጡ እንዳይቃጠልባችሁ ኦኬ ሚዲየም ላይ ነው ያረኩት እኔ ኦኬ ወዲያው እንደጨመራችሁ ሎሚ አይጨመርም ትንሽ ላይክ ከሁለት ደቂቃ በኋላ ላይክ መፍላስ ይጀምር ወተታችሁ መፍላስ ይጀምር የዛን ሰዓት ነው ሎሚ የምንጨምረው ኦኬ ድስታችንን እያየ ነው ጨምረን ዝም ብለን መተው የለብንም ማማሰል አለብን ቂጡ ፍሮሽ ሎሚ እንጨምቃለሁ ፍሮሽ ሎሚ የሚያስፈልገን አንድ ቴብል ስፑን ነው የምንጠቀመው ወይ ሎሚ ፍሮሽ ሎሚ ከሌላችሁ ደግሞ አንድ ሾርባ ማንኪያ የአቼቶ መጠቀም ትችላላችሁ ኦኬ አንድ ማንኪያ እጨምራለሁ ከዛ ማማሰል ነው እጃችሁ እንዳር ሎሚያችንን ከጨመርን በኋላ ክሬሙ እንትን ያለ ይመጣል እየተንተከተከ እንደዚህ ክሬም እየሆነ ይመጣላችኋል እስቲ ለአሁን ገና ነው
ትንሽ ይቀራዋል አንድ ሎሚ ማን ነው አንድ ማንኪያ ሎሚ ነው የምጨምሩት ቂጡ እንዳይዝባችሁ ቶሎ ቶሎ አማስሉት አሁን ይበቃል እንደዚህ ክሬሚ ሆኖልናል እንደዚህ ስታረጉት ክሬሚ መሆኑን ታቃላችሁ አሁን በቂው ነው እንደዚህ መሆን አለበት ክሬሚ ሆነላችኋል ሲን ተከተክ ሎሚያችን ከጨመራችሁ በኋላ እንዲህ ከተን ተከተከ በኋላ ክሬሚ ሆነልናል አሁን ጋዛችንን እናጠፋና እንዲቀዘቅዝ መቀዝቀዝ አለበት ይቀዝቅዝልን እስከሚቀዘቅዝ ድረስ መጠበቅ አለብን ኦኬ አሁን ቺዛችን ቀዝቅዟል ማስኮርፖኔያችን ቀዝቅዟል ይሄው እንደዚህ ክሬሚ መቀዝቀዝ አለበት ብያችኋለሁ ምንድነው የሚያስፈልገን አሁን ወንፊት እንደዚህ ሳህን ያስፈልገናል ከዛ ወንፊት እናረጋለን ወንፊት እናረግና እኔ ንጹህ ፎጣ ነው የምጠቀመው ንጹህ ፎጣ ወይ የቺዝ እንት ማረጋ ካላችሁ ንጹህ ነጠላም ካላችሁ ነጠላ መጠቀም ትችላላችሁ በቤታችሁ ውስጥ ንጹህ የምትሉት ነገር ጀስት ፍሪጅ ውስጥ ማስገባት ስላለብን እሱን እንጠቀማለን ወንፊት ከታች አርጉ ውሃ ካለ ወንፊቱ ለምንድን ነው የምጠቀመው ቺዙ ፍሪጅ ውስጥ እናስገባ ኤክስትራ ውሃ ካለው ትርፍ ውሃ ካለው ወንፊቱ ጠሎ ወደ ታች ሳህናችን ላይ ይወርዳል ማለት ነው አሁን ቺዛችንን ያፈላነውን ቺዛችንን እዚህ ላይ እናረጋለን እንደዚህ ካረግን በኋላ እኔ በጨርቁ አንሸፍነውም እኔ ሳህን ክዳን ነገር ክዳናችሁን ትከድናላችሁ ክዳናችሁን ከከደናችሁ በኋላ ፍሪጅ ውስጥ ታሳድሩታላችሁ ማደር አለበት ፍሪጅ ውስጥ ይደር ከመሸ ከሰራችሁ ይደር ጧት ከሰራችሁ ደግሞ ለ6 ሰዓት ለ8 ሰዓት ፍሪጅ ውስጥ አስቀምጡት የተጠቀምኩት ሳህን ክዳን ስለሌለው ምን አረጋለሁ ፕላስቲክ ራፕ አረጋለሁ ክዳን ስለሌለ ክዳን የሌለው ከተጠቀማችሁ ፕላስቲክ ራፕ እንደዚህ አርጋችሁ ፍሪጃችሁ ውስጥ አስቀምጡት እንደዚህ ከሸፈናችሁት በኋላ በፕላስቲክ ከሸፈናችሁ በኋላ ጨርቃችሁን ማልበስ ትችላላችሁ ኦኬ ማስከርፖኒ ይሄው እንደዚህ መስሏል ቆንጆ ሆኖ ደስ የሚል ቺዝ ሆኖልኛል ይሄው እንደምታዩት ፍርፍር ብሏል ይሄው ፍሪጅ ስታሳድሩ ውሃ እንደዚህ ይቀራል ቆንጆ ማስከርፖኒ ሆኖልኛል ወደ ሳህን ይገለብጣለሁ እንደምታዩት ቆንጆ ቺዝ ሆኖልኛል ደስ የሚል የሚያምር ቺዝ ነው ሆነልኝ አሪፍ ቺዝ ነው ሆነው እንደዚህ በቀላሉ በቤታችን ባይ ዘ ዌይ ማስካርፖኒ ወደድ ይላል ብዙ ጊዜ ሁሉም ቦታ በብዛት አታገኙትም እኔ እንደውም እንትን ከወልማርት ከክሮገር ይልቅ እንትን ፓብሊክስ ስቶር የምታውቂ ከሆነ ፓብሊክስ ስቶር እዛን ያየሁት እና ብዙ ጊዜ ኦንላይን ላይ ነው የምታገኙ ስለዚህ ቲራሚሱ ስሰራ በቀላሉ በቤታችን እንደዚህ ክሬሚ ሚልክ ገዝተን ሄቪ ክሬም ኦር እንደኔ ሄልፍ ክሬም ገዝተን እንደዚህ በቤታችን ቆንጆ የሆነ ቺዝ ማዘጋጀት እንችላለን ማለት ነው
በጣም አሪፍ ሆኖልኛል ድርቅ ያለ በጣም አሪፍ ነው ይሄን ይመስላል እንግዲህ እንደዚህ በቀላሉ ሰርተን በቤታችን መጠቀም እንችላለን ባይ ዘ ዌይ ካሰባችሁበት ሁሌ ውጭ መንገዛው ነገር በቤታችን ውስጥ ስኳር ሳይበዛበት ቅባት ሳይበዛበት በስነ ስርዓት ካሰብንበት ቤታችን ሁሉ ነገር ማዘጋጀት እንችላለን እንግዲህ ዛሬ ለዛሬ ስራችን ይሄን ይመስላል በጣም ቆንጆ ሆነ ቺዝ ሰርቻለሁ ከወደዳችሁት ላይክ ኮሜንት ሼር ማድረጋችሁን እንዳትረሱ አዲስ ለሆናችሁ ደግሞ ለፔጂ ሰብስክራይብ ሳታረጉ እንዳታልፉ አዳዲስ ነገር ወድቅ ስቀርብ ደግሞ እንዲደርሳችሁ የደውሏ ምልክት በመጫን የኔ ቤት የረድኤት ቤት ሰሞን ይችላልላችሁ ማለት ነው በሌላ ምግብ ስተምንገናኝ እንግዲህ ደና ሆኖ ደና ሰንብቱ ላቭ ዩ ጋይስ ባይ